ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ። ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል? ከዚህ ቀጥሎ መግለጫ አለ። መግለጫ ይዤላችሁ ቀርቤያለሁ። የኢትዮ ካናዳያን ኔትወርክ ለማህበራዊ ድጋፍ የተሰጠ መግለጫ ቀን መጋቢት 12/2013 ለክቡር ዶክተር አብይ አህመድ የኢትዮጵያ ፌደራላዊ ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር። ጉዳዩ ተደጋጋሚ የዘር ተኮር ጭፍጨፋና ግድያን በተመለከተ እኛ በካናዳ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን ህልውና ላይ በተቀናባበረ መንገድ የተከፈተውን ዘርፈ ብዙ የሐሰት ዲፕሎማሲና ፕሮፖጋንዳ ዘመቻ ለመቋቋምና ወነት ላይ የተመሰረተ መረጃ ለማድረስ እንዲሁም ህግን በማስከበር ሂደት የተጎዱና የተፈናቀሉ ወገኖቻችንን ለመርዳት ያላሰለሰ ጥረት በማድረግ ላይ እንገኛለን። አባላቶቻችንና ደጋፊዎቻችንም በአይነቱ በብዛት ታይቶ የማይታወቀውን ሰላማዊ ሰልፍ በማድረግ ለህዝብ ተወካዮች፣ ለፖለቲካና ለመንግስት መሪዎች እንዲሁም ጋዜጠኞች ደብዳቤ በመጻፍና በግል ከመነጋገር በተጨማሪም ለተጎዱ ወገኖቻችን እርዳታ በማሰባሰብ ድርሻችንን እየተወጣን ነው። ስራችን የማይናቅና ውጤት ያሳየ ቢሆንም አገራችን ካለባት ውስብስብ ችግሮች አንጻር ብዙ እንደሚጠበቅብን እንገነዘባለን። በትውልድ አገራችን ኢትዮጵያ እየተካሄደ ያለው የህዳሴ ሪፎርም ሂደት አልጋ ባልጋ ባይሆንም ከፍተኛ ገንቢ ውጤት ያስገኘ መሆኑን እንረዳለን። ስለዚህም የአገራችን የወደፊት እድል ፈንታ የተሻለ ተስፋ አለው ብለን እናምናለን። እኛ አገራችንን በሁሉም መስክ ለመርዳት ከምንም ጊዜ በላይ በከፍተኛ ሁኔታ በመንቀሳቀስ ላይ የምንገኝ የኢትዮ ካናዳያን ኔትወርክ ለማህበራዊ ድጋፍና የኢትዮጵያውያን ማህበራት በአገራችን መልካም ስራ እየተሰራ መሆኑን በነገነዘብም ሰባይ መብት የሚጥሱ ዘግናኝና አሰቃቂ ወንጀሎች እንደሚፈጸሙ የሚወጡ መረጃዎች ያሳያሉ። የኢትዮ ካናዳያን ኔትወርክ ለማህበራዊ ድጋፍና የኢትዮጵያውያን ማህበራት በየትም ቦታ የሚፈጸመውን ሰባይ መብት ጥሰትና ግድያ አጥብቀን እንቃወማለን፣ እንታገለዋለንም። በመሆኑም አጥፊዎች በአስቸኳይ ተይዘው በህግ ተጠያቂ እንዲሆኑ እንጠይቃለን። ከዚህ ቀደም በደረሱት የዘር ተኮር ጥቃቶች ማዘናችንንና የምናወግዘው መሆናችንን በተለያየ መንገድ ገልጸናል። ሆኖም ግን በአንዳንድ ስፍራዎች ችግሩ እያገረሸ፣ በሌሎች ደግሞ በአዲስ መልክ የጭካኔ አይነት እጅግ ዘግናኝ በሆነ መልክ እየተካሄደ ያለውን ዘር ተኮር ጭፍጨፋ፣ ግድያና መፈናቀል መንግስት አለ በሚባልበት ሀገር ሲደረግ ስናይና ስንሰማ እጅግ በጣም አዝነናል። ከማዘንም አልፎ የሚመለከታቸው የመንግስት መስሪያ ቤቶች ውጤታማ እርምጃ አለመውሰዳቸውና ዝምታቸው በውጭ ሀገር የሚኖረውን ህዝብ ተጠራጣሪ እንዲሆን አድርጎታል። ከቅርብ ጊዜ ወዲህ በመጠንም ሆነ በጭካኔው እየተባባሰ በመጣው የምዕራብ ወለጋና ሌሎች የኦሮሚያ አካባቢዎች እንዲሁም ሰሞኑን በሰሜን ሸዋ አካባቢ ዘር ተኮር ጥቃት ሲፈጸም ጠቅላይ ሚኒስትሩም ሆኑ የክልሉ ፕሬዝዳንት ይፋዊ በሆነ ዝምታ ማለፋቸው ህዝባዊ ኃላፊነታቸውን በአግባቡ አልተወጡም። ወንጀል ፈጻሚዎችን የልብ ልብ እያገኙ በመንግስት እየተደገፉ ነው ወዘተ የሚሉ መላምቶችና የሴራ አመለካከቶች በውጭ ሀገር በምንኖር ኢትዮጵያውያን አይምሮ ውስጥ እንዲቀረጹ ምክንያት እየሆኑ መጥተዋል። ይህን ስጋት ለማስወገድ ከፍ ተፈለገ መፍትሄው ችግሩ በግልጽና ተጠያቂነት በማከለ መንገድ መፈታት ነው ብለን እናምናለን። ለሚያስተዳድሩትና ጠባቂ ነን የሚሉት ህዝብ ሀዘንና ጸጸት በይፋ መግለጽና ተገቢውንም እርምጃ በጊዜው መውሰድ ከመንግስት የሚጠበቁ ኃላፊነቶች ናቸው። ክቡር ጠቅላይ ሚኒስትር፣ ይህ የዘር ተኮር ጭፍጨፋና ግድያ ለኢትዮጵያ በአንድነት የቆምነውን ደጋፊዎች ያሳዘነና ያስቆጣ ብቻ ሳይሆን የሰው ልጆች ሁሉ መብት ለማስከበር የቆምንለት የሰብአዊ መብት ጥበቃ
መርህ የሚፈታተን ሆኖ አግኝተነዋል። ስለዚህም ግድያው በአስቸኳይ እንዲቆም ለዚህ ግድያ ተጠያቂ የሚሆኑ ቡድኖችና ግለሰቦች የፖለቲካና የመንግስት ባለስልጣናቹ ተይዘው በይፋ ለፍርድ እንዲቀርቡ በጥብቅ እንጠይቃለን። እንዲሁም በሰለጠነው ዓለም ያሉ ሉመሪዎች በዘር ማጥፋት ወንጀል ለተገደሉ ህዝቦቻቸው ይቅርና ተራ ወንጀል ለሚፈጸመው ጅምላ ግድያ ሀዘናቸውንና ለተጎዱ ወገኖቻቸው መጽናናት እንዲኖር ይፋዊ መግለጫ ያደርጋሉ፣ የሀዘን ቀን ያውጃሉ፣ ወይም የአገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ይደረጋል። ይህ ሰብአዊ አሰራር በኢትዮጵያ መሪዎች ቢለመድ ለአጥፊውም ሆነ ለተጎዳው መልእክት ያስተላልፋል ብለን እናምናለን። ስለዚህም እኛ ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍና የኢትዮጵያውያን ማህበራት መንግስትና የሚመለከተው አካላት ሁሉ የሚከተሉትን ጉዳዮች ተግባራዊ ያድርጉ ዘንድ ጥሪያችንን እናቀርባለን። አንደኛ፣ በየትኛውም ክልል፣ ዞን፣ ወረዳ፣ ቀበሌ ለሚፈጸመው የዜጎች ጥቃት ወይም በጥቃቱ በቀጥታም ሆነ በተዘዋዋሪ የመንግስት ባለስልጣናት ተይዘው ለፍርድ እንዲቀርቡ። ሁለተኛ፣ ወንጀሉን የፈጸሙ አካላት በፍጥነት ለህዝብ ግልጽ በሆነ የፍትህ ሂደት ተጠያቂ እንዲሆኑ። ሶስተኛ፣ በተለያዩ ወቅት ተደጋጋሚ ጥቃቶች የሚፈጸምባቸው አካባቢዎች በመከላከያ ኃይል ቋሚ ጥበቃ እንዲደረግላቸው። አራተኛ፣ በየትኛውም አካባቢ የሚፈጸመውን ጥቃት ጠቅላይ ሚኒስትሩም ሆነ የአካባቢ ባለስልጣናት ድርጊቱን በአፋጣኝ በማውገዝ መግለጫ እንዲያወጡና ተግባራዊ እርምጃ እንዲወስዱ። ጠቅላይ ሚኒስትር አብይ አህመድ በቤንሻንጉል ከሚገኙ አካባቢ ነዋሪዎች ጋር ስብሰባ ባደረጉበት ወቅት የረጅም ጊዜ ሰላምን ለማረጋገጥ በሃይማኖት አባቶችና በአገር ሽማግሌዎች በኩል መሰራት አለበት ብለው ያስቀመጡትን ሐሳብ በወለጋም ከህግ ማስከበሩ ስራ ጎን እንዲተገበር። በአገራችን ለተከሰቱ ተደጋጋሚ ዘር ተኮር ጥቃቶች አንደኛውና መሰረታዊ ምክንያት የክልሎች ህገ መንግስትና በፌደራል ህገ መንግስቱ ለዜጎች የተሰጡ መብቶችና በሚጻረር መልክ የክልል ባለቤትነት እውቅና የሚሰጡ ክልሎቹ ውስጥ ለሚኖሩ ኢትዮጵያውያን ዜጎች በሙሉ ሳይሆን ለአንድ ወይም ለተወሰነ የብሔር ክፍል አባላት ብቻ መሆናቸው ነው። ችግሩን ከስሩ ለመንቀል እንዲቻል መንግስት፣ ተፎካካሪ ፓርቲዎች፣ ሲቪክ ተቋማትና ምሁራን በህገ መንግስቱ ዙሪያም ሆነ በአገራቸው ሰላም፣ ፍትህና ዲሞክራሲ ለሁሉም ዜጎች በሚያረጋግጡ የእድገት አቅጣጫዎች ላይ የውይይት መድረኮች እንዲከፈቱ እናሳስባለን። እንዲሁም በቅርቡ ለሚደረገው አገራዊ ምርጫ የሚወዳደሩ ፓርቲዎችና ግለሰቦች ግልጽ አቋማቸውን ለመራጩ ህዝብ እንዲያቀርቡ ከፍተኛ ቅስቀሳ ቢደረግ የኢትዮጵያ የወደፊት ተስፋ ብሩህ እንደሚሆን እናምናለን። ኢትዮጵያ በልጆቿ አንድነትና ጥንካሬ ህልውናዋ ይጠበቃል። ተመልካቾቻችን፣ በዚህ መግለጫ ላይ ስማቸውን ያሰፈሩ የኢትዮጵያን ካናዳውያን ኔትወርክ ለማህበራዊ ድጋፍ፣ የኢትዮጵያን ማህበር በቶሮንቶና አካባቢ፣ የቶሮንቶ ግብረ ኃይል፣ በካልጋሪ የኢትዮጵያ ማህበረሰብ ማህበር፣ የኢትዮጵያውያን ማህበር በብሪቲሽ ኮሎምቢያ፣ የኢትዮጵያ ካናዳውያን ህብረት ማህበር በኤድመንተን ሲሆኑ፣ ግልባጭ ክብርት ናሲሴ ጫላ ጅራ በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ክቡር አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዚዳንት፣ ክቡር አገኘው ተሻገር የአማራ ክልል ፕሬዚዳንት፣ ክቡር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር። ተመልካቾቻችን፣ እንግዲህ የዛሬውን መግለጫ በዚህ እናበቃለን። ከኢትዮጵያ ካናዳውያን ኔትወርክ ማህበር ነው ያገኘነው። እናመሰግናለን። ደህና ዋሉ።